አትሌቲክስ ስፖርትን ከ1969 ዓመተ ምህረት ጀምሮ በጃን ሜዳ የጀመረችው ኮማንደር አትሌት ፋንታዬ ሲራክ ከ100 ሜትር እስከ ማራቶን ድረስ ተወዳድራለች። በተለይ ከ1976 እስከ 1979 ድረስ ሀገሯን በመወከል በተሳተፈችባቸው ዓለም አቀፍ መድረኮች ሁሉ ስኬታማ ዓመታትን ስለማሳለፏም ታስታውሳለች። ከ76 እስከ 79 ዓመተ ምህረት ተወዳድሬ ያለሁኝ አሸናፊ ነኝ ለሀገሬ። ውጭም ስዊዘርላንድ፣ ሆላንድ፣ ጣሊያን የተለያዩ ሀገሮች እንደዚሁ ዓለም ዋንጫ ተሰልፍ ያለው ነው። ኢትዮጵያ ከ100 ሜትር እስከ ማራቶን ለሚሳተፉ አትሌቶች ተስማሚ የአየር ንብረትና መልክዓ ምድርን ይዛለች የምትለው ኮማንደር አትሌት ፋንታዬ ለአህጉርም ሆነ ዓለም አቀፍ ውድድር ዝግጅት ስናደርግ አንድ መሆን አለብን ትላለች። ቀደም ሲል ብሔራዊ ቡድኑ በአንድ ሆቴል ሆኖ ልምምዱን አድርጎ ወደ ውድድር ሲገባ ለሌላ ሀገር አትሌት እድል ባለመስጠት አሸናፊ ይሆን ነበር የምትለው የቀድሞ የማራቶን አትሌቶች ብሔራዊ ቡድን አሰልጣኝ ፋንታዬ ሲራክ አሁን ላይ አትሌቶች በተለያየ አሰልጣኝ ሲሰለጥኑ ቆይተው ወደ ውድድር እንዲገቡ መደረጋቸው ለውጤቱ መታጣት መንስኤ ነው ትላለች። የማራቶን ደብዛው እየጠፋ ያለ አንዱ አንዱ ጋር አንዱ ማናጀሩ ጋር አንዱ ክለቡ ጋር በዚህ የተነሳ ነው። እዛ ጋርም ራሱ አንድ ላይ ስለማይሰሩ እውቅና የላቸውም። ይሄ ነው እኔ ሁልጊዜ የሚያናድደኝ። በቃ ለባንዲራቸው አንዱ ነው አንድ ሆቴል ገብተው እነዛ ማናጀሩ አሰልጣኞችም ያመጡት ባለሰዓት እነሱ ናቸው። ትሬኒንግ ማሰርተው ለዚህ ያበቁትም እነሱ ናቸው። እነሱ ተመርጠው ልጆቹን ይዘው እዛ ጋር ከሚመረጡት ከብሔራዊ አሰልጣኝም ከእነሱም ጋር አንድ ላይ ተገናኝተው ፕሮግራም አውጥተው ልጆቹን ሆቴል ይዘው ለኦሎምፒክም ሆነ ለኦል አፍሪካ የሚሆነ ለዓለም ዋንጫ ማዘጋጀት አለባቸው። አይበታተኑ። አንድ ዓላማ ይኖራቸው። አንድ አረንጓዴ ቢጫ ቀይ ላይ ይዝመቱ ነው። የቀድሞ የኦሜድላ አሰልጣኝ ኮማንደር ፋንታዬ በአስተያየቷ የኢትዮጵያ አትሌቲክስ ፌዴሬሽን የቀድሞ አቋም በመመለስ በተለያዩ አሰልጣኞች እንዲዘጋጁ የሚደረጉት አትሌቶች በአንድ አሰልጣኝ ስር እንዲሆኑ ማድረግ ይገባል ብላለች። በቡድን ሰርተው እንዲያሸንፉና የኢትዮጵያ ሰንደቅ ዓላማ በዓለም አደባባይ እንዲውለበለብ ለማድረግ በአንድ ሆቴል ተቀምጠው በአንድ ብሔራዊ ቡድን አሰልጣኝ መሰልጠን ይገባቸዋልም ትላለች። አሁንም ተጠናክሮ አትሌቲክስ ፌዴሬሽን የድሮውን አቋም ወስዶ እዛ የሚበታተነውን ቡድን መርጦ ለኢትዮጵያ ኢትዮጵያን ወክለው እስከሄዱ ድረስ የኢትዮጵያን ውድድር ወይም የኢትዮጵያን ባንዲራ አብለብልቦ ማሸነፍ ያለባቸው ናቸው። ያ የድሮን ማምጣት አለባቸው ነው። አንድ ላይ ይሁኑ፣ አንድ ላይ ፕሮግራም ይውጣ፣ ይቀናጁ፣ ልጆቹን ይዘው አንድ ላይ ይጓዙ። ያኔ አረንጓዴና ቢጫ ቀይ አንድ ሁለት ሶስት አራት አምስት ብለን ከፍ ብለን እንወጣለን ማለት ነው። ከአስር ዓመታት በላይ የኢትዮጵያ ማራቶን አትሌቶች ብሔራዊ ቡድን አሰልጣኝ የነበረችውና በኦሎምፒክ የወርቅ ሜዳሊያ ባለቤት የሆነችው ኮማንደር ፋንታዬ ሲራክ አሁንም አትሌቶችን ለመደገፍ መዘጋጀቷን ትናገራለች። ኦሎምፒክም አሰልጥኜ ወስጃለሁ። የወርቅ ሜዳሊስት ነኝ ኦሎምፒኮች። እኔም ለራሴ የኦሎምፒክ ተሰላፊ ነኝ። ስለዚህ አሁንም ያለኝ ፍላጎት ያለኝ ፍቅር እኔ ክሮስ ካንትሪም ቢሆን እደግፋለሁ ሁሉንም። በደረሰባት የመኪና አደጋ ምክንያት ከስፖርቱ ርቃ የቆየችው ኮማንደር አትሌት ፋንታዬ በአንጋፋ አትሌቶች ውድድር ላይ ለመካፈል ማሰቧንም ተናግራለች። በክራንች ሁሉ ነበረ የሚሄደው። አሁን ተሽሎኝ እየሰራው ነው ለራሴ። አሁን ወደፊት ደግሞ ቬትራን ለመሮጥ እያሰብኩኝ ነው።